ቅዳሜ ከምሽቱ 5 ሰዓት ከ 27 ደቂቃ ላይ ከሐኪም ቤት ልወጣ ያለው ኤሬሳ አየው 5 ሰዓት ከ 20 ያሽ እንደዚህ ሐኪም ቤት አው ታማ ነው ያለችው አው ታማ እዚ ውሃ ሞልቶ ነው ማየው አው ውሃ ሞልቶ ነው ማየው አው ውሃ ሞልቶ እንዴ እኮ የማረው ቅዳሜ እኮ ያለው ሞት የሷ ሞት እኮ ነው ማየው ናይ ቶሎ ብለሽ ጌታ ነው ማለት ያለው ለጌታ Shalamima, this time, Jesus, no, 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 كمشتو كنساتو كنتاكيكا ايهو فاليو لميكسونا ميكابا كوشي الانسو زمري ناتي اباتي اتلو جيتا اصايي كمو اصايي موتا اصايي لكي او نجي جري اندج ارسكو ايه وحي تفال آمين تسيالو جيتا أباتك እግዚአብሔር ሆይ ተመስከሪያለሽ ያው መስከር ያው መስከር እንዴ ነው የምታረጋው አሁን እጸልያለሁ ቤት ያጃለሽ ከአንሳ በኋላ ደውይሽ ታጣሪያለሽ ነገ ጠዋት እዚህ ቦታ ላይ ለመስከርነት አሜን ጌታን ደስ ያለው ሳይከብራ ሲ ጨምጨባ ለጌታ ደስ ያለው ከምባርጉና አለኝ ደስ ደስ አለኝ ኢየሱስ የኔ ነሰለኝ ደስ ያለው ለጌታ ጅብጨባ አለኝ ደስ ደስ አለኝ ኢየሱስ ልጄ ነሰለኝ ምድረ በታውን አቋርጨልኝ እጄን ሰኝ ኢየሱስ በሕይወት ኖሬያለሁ አነደፈኝ Hallelujah. Esi indibe kumine indibe egziaber hoye besti. Sile hulotu ainoche. Nay what is it look at? Si, si. Brona, bro. Hagada na sugar. Haga pekaro bela mai. No shau zaro yana ba. Yeta. Brona, brona, hagada na sugar na bay, haga pekaro bena bay, no shau zaro ya na bay, no betai bronshit, amma na da isya ya na ayita no ay, amma na da isya ya na ayita no ay ma, meli dava isya ge, ayita ba kochi isya ge, no say gamis ki jenga kiss, do na with ya. Tona with ya, tona, tona with ya, tona with ya, tona with ya. Jesus is God ahead of it. Israel is the king of it. Nabia Musa yo ay fiya do ide. Parona sondia gudia vese. Tuga gokia pa, pude zaria vuka gita. India, India again. India again. India again. Simai. Simai bhai. Indemnin bhai. Zare mata. Zare mata. Ye Rahelin gutai. Ye Rahelin gut. Kalfata. Alkasarkum alafarkum antala tanbiye. Alkasarkum alafarkum getal getal biye.
ከትላንቱ ይልቅ ብሷል መስጋናዬ በዛ መስጋናዬ በዛ መስጋናዬ ብሷል መስጋናዬ በዛ እለለታዬ እሱማ ሞኝ ነው ዝም ብሎ ይልፋ ኢየሱስ ኢየሱስ እርምዮን ይጨርሳል አንድ ሰው ኢየሱስ አይደለም ኢየሱስ እንዴ ከዚህ በኋላ የአይኔ ጉዳይ የስራ ጉዳይ የኑሮዬ ጉዳይ የራሄል ጉዳይ የሃምሳ ሺህ ብር ጉዳይ የዘጠኝ ሚሊዮን ብር ጉዳይ ሰሞኑን ፈታ ጌታ ጌታ ያማረለ ዘመኔ ያማረለ ህይወቴ ጨብጨባ የት አለ ያማረለ ዘመኔ ያማረለ ህይወቴ Hallelujah. ደስ ብሎ ነው በጣም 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 ደስ ያንተ ጉዳይ ይፈታ አንተ ስለሽ ነህ ና ተው ለብረ ክብር ክብር እጅን ባፌ አሽሮኛል ድንቅ ፈጥሮ አስደንቆኛል ናናናናናና እንዲህ አድርጌ ሐዋርያው በለኝ በጣም ተጨንቄያለሁ በጣም ረስቼያለሁ አባቴን ሊሞት ነው የአባቴን ነገር ካልተፈታ አባቲ ማለት ጅሎ ተካለ ጅሎ ክብር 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 ደስራ ለጌታ የሉም ሲባል ይኖራሉ አፉ ሲባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማል ጌታ አይታከቱም ይሄዳሉ አይደኩም ይበረታሉ እንደ ንስር ይበራሉ እጥብ ትሬት ያ እግዚአብሔር በልጁ ሞት የጠራው ሃሌሉያ አንድ ቁጭ ወደ ሲያንድ የምስራች አሜን የምስራች አሜን አንተ እዚህ ግቢ ገብታል በሰዎች ይፈወሳሉ አሜን አረ መርገም ይሰበራል አሜን አረ ኃይላችሁ ይታደሳል አሜን አረ ታሪካችሁ ይቀየራል አሜን ይሆን በጌታ ፊት ያለቀው ና እዚህ ጋ ያለቀው የሞት አዋጅ የደረሰውን እይ ከሞት አፋፍ ከሞት አፋፍ ያለቀው ጅሎ ዱካለ ማገን ከደም ባይና በስኩ ቤቴና ያ ድረስክልኝ ለምስጋና በቃ እኔ ምንደሶ በቃ ለፈ መከራው ተረሳ ያ ሁሉ አበሳ እንደ ማርያም ከበሮን ያለሳ ለቤተነዘ ላመስገነው አምሮልኝ አልቅኔ ላዘምለት ልቀኛ ድስከኔ ላመስገነው አምሮልኝ አልቅኔ ጨብጨባ ለጌታ ከፍ አድርጉለትና ላንተ ዘመኔን ብሰጥ ክብር ነው ለኔ ይህም ሲያንስ ነው እንዲህ መሆን ሃሌሉያ እኔ በርሲ እኔ ይቀባለሁ ይቀባለሁ አገለግላለሁ አገለግላለሁ እዚህ ቆሜ እዚህ ቆሜ በል እዚህ ቆሜ ከብዙ ሰዎች ከብዙ ሰዎች አጋንንት ያወጣው አጋንንት ያወጣው ትንቢት እናገራለሁ ትንቢት እናገራለሁ ይቀባለሁ ይቀባለሁ ለሱ ንገረው እኔም እንዳንተ በል እኔም እንዳንተ ጉሙ ይቀባለሁ ይቀባለሁ አገለግላለሁ አገለግላለሁ ይቀባለሁ አገለግላለሁ አንድ ሰው ለጌታ ክብር ያምጣ ሲል ደስ ያለው ለጌታ ክብር ሃሌሉያ እስቲ አንድ ዘመን ደርሶ በዛ ዘመን ደርሷል ና አባቴ ሊበላ በመጣ በዛ በሞት ላይ የፎስ ክባት የታ ለጌታ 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 ሃሌሉያ እስቲ ጌታ ሆይ ጌታ ሆይ እባክ እባክ ኑሮዬን ኑሮዬን ህይወቴን ህይወቴን በዚህ ቦታ ላይ ያቆመ ጌታ ነው አመለሽ በዛ ላይ ቀን ባይጸልይ የሚሆነው ሊንገርሽ ባጭር ጊዜ ሁለት አይልሽ በጣም አትናም ይሄን ጌታ ሳይ ሁለተኛ ሊንገርሽ በዛ ላይ ቀን ባይጸልይ ኖሮ አዲስ ቤት ገዝተሽ ካርታ እንብ ብሎሽ በጭን ነው ያለሽ በቅርብ ቀን እዚህ ቆመሽ ካርታ ይዘሽ ለምዝናት ትቆሚያለሽ ለጌታ ለጌታ ደስ ያለው ለጌታ ክብር አሃ
أبتشابا دشالو لقيتا كزيهم يمي برد يقيت